አንድ ቀን ነው ዶሮ ፍየል በሬና ሰው በአንድ ቤት ውስጥ አብረው ነበሩ ከዛ ባብቀስ እያለ ወደ ቤቱ ሲገባ መጀመሪያ ዶሮዋ ነበር ያየችው እኔ ምን አገባኝ ጣራ ላይ ስለወጣው አይደርስኝ በማለት ባብ እየመጣ እንደሆነ ሳት ነግራችሁ ዝም አለች ባቡ እየተቃረበ መጣ በመቀጠል ፍየሏ ነበር ያየችው መቼም ቤትን የሚያህል ትልቅ በሬ እያለ እኔን ይበላኛል ብሎ ማሰብ ሞኝነት ነው ስለዚህ ምን አገባኝ መምጣቱን ይሁን መግባቱን የሚያስጨንቀኝ ብላ ዝምታን መረጠች አሁንም እባቡ እየቀረበ መጣ መጨረሻ ላይ ትልቁ በሬ እባቡን መግባቱ ተመለከተ እሱም እባብ ቤቱን እንደገባ ከማሳውቅ ይልቅ በጉልበቱ የሚተማመን ስለነበረ ቢገባስ ምን አገባኝ እኔን ምን እንዳይጎድለኝ ቢነድፍ ሰውየው እንጂ እኔን ዞር ብሎ አያየኝም ትልቅ መሆኔ ያያደፍረኝም ብሎ እንደ ሌሎቹ ሳያሳውቃቸው ቀረ በሚያሳዝን ሁኔታ ግን እባቡ ያውሉ ክፍተት ስላገኘ ተኝቶ አለሞን በእንቅልፍ ልቡ ሲዋኛት ለነበረ ሰውየው እግሩን ነደፈው በሁኔታው በጣም የተደናገጠ ሰውየው ከእንቅልፉ በሰከንዶች ተነስቶ ኡ በማለት ጩኸት ማሰማት ጀመረ እንዳለ ጎረቤቶቹን ምን አገኘው በማለት ግልጥ ብለው ታላቆች ተጠርተው ባብ እንደነደፈው ሲነግራቸው ሰውየው እንዴት መፈወስ እንዳለባቸው መመካከል ጀመሩ ከዛ አንድ ታላቅ አባት ተነስተው ዶሮዋ በተነደፈው እግሩ እንዲያስቀምጧትና መርዙን በአፏ ስባ እንድታወጣው መከሩ ትልቁ አባት ያሉትን ሰምተው ነገሩ መኮሩት ሰውየው ግን ተጨማሪ መድኃኒት ሳያስፈልገው አልቀረም ጨርሶ አልዳነም ዶሮዋም መርዙን ስለሳበችው ሞተች እንጂ ምን አገባኝ ማለቱ አልጠቀማትም ቀጥሎውም የፍየል መረቅ ባብን የተነደፈ ሰው ከጠጣው ፍቱን መድኃኒት መሆኑ ከመህል በመነሳት አንድ አባት ተናገሩ ድጋሜ የምንሞክረው በማለት ፍየሏ ታረደችና በመረቅ መልኩ ለታመመ ሰው ያቀረቡለት ፍየሏም ምን አገባኝ ማለቱ ለራሷ ጥሩ አልገጠማትም ታማሚው ባሉት መሠረት መረቁ አንድ ሳያስቀር ጠጣው ጭራሽ ግን ለውጥ አልነበረውም ሊያገግም ባለመቻሉ እንዲሁም ህኖሙን እየበረታው ስለመጣ መቋቋም አቃተውና ወደ የዘላለሙ ቤታችን በሰላም ሄደመላ ቤተሰቦቹና ወዳጆቹ አልክሰው አለቃቅሰው ወየት ብለው ሸኙት አለምን ዋጋ አለና ማን አባቱ ቀና ብሎ ያይኛል እያለ ሲፎክር የነበረ አላቁ በሬም ከሞት ሊያመልጥ አልቻለም ቀኑ መሮጡን አላቆመንና ሟቹ ሰማንያ ቀኑ ደረሰ ለተስካሩ ይሆን ዘንድ እንደ ባህላችን መሰረት እህልና ውሃ ማጥፋት የግድ ነበርና በሬ መታረቅ ስለነበረበት ታላቁ በሬ ምን አገባኝ ማለት ቄራ ሳያገባው አልቀረምና ነው የመልክቱ ዓላማ ማንም ሆንክ ማን ዙፋን ላይ ወጣህም ጠቅላይ ሚኒስትር ሆንክ ፓትርያሪክ ሆንክ ጳጳስም ሆንክ ቄስም ሆንክ ዲያቆም ፓስተርም ሆንክ ሸኪም ሆንክ ወጣት ጎልማሳ ሽማግሌ አዛውንት ሀገር ስትፈርስ ወንጀል ሲስፋፋ ዳሃ ሲበደል ምን አገባኝ ያልክ ሁሉ ማንም ሆንክ ማን የመጣው እሳት ጦርነት ረሃብ በሽታ ያልፈም። ኢትዮጵያ የዓለም ብርሃን መልእክት ላይ እንደተነገረው ሁልህን ክፈተሻለት ቀለስ ቀለስትገኝ ለእሳት ትጣላለህ